سميه لك تبوت على مسك المرشاة يبالال يسرى وتوين ما قلقل وتوتاي قبلنا مسراك صحي مدهان يا لمكاتي درار نو إذا لك تبوتني يتكلي أقوام مرنين ياهم قدي بتر في جزيم تبي تكسي أنا قلقل وتملس يه كبر وسرام عالم يعني إن بتر في جزي يسرعوا تبي تكسي يعني قصد دموه نمت أنا ده بتكسي أنا بارك تعلم أنت يسره. أنا عندك كبار وعندك زي غيرنا من ناس ممكن بس كانوا عاتك بساعات وكذا ما عندنا ونا استجيب ما جمر لكن وده زاك أنا متعثر جنب في تنديس نو كبار ومسره وما جمر اسمه نشاط كي تقعنا مي جمر ترى سو كبار وسيد جمر لما سرات. نقول كبار و أما تعطوا عندهم مي جنيو ببرهانو تبرها إنشات وشنو مي جنيو قدس بزاف برها إنشات وش تلا ينشات وش قالوا بعد الدنيا درجة وانزا كم يبال إنشات ناوي يمسرعوا بقول الدنيا درجة كوسو كذا نزقبا يا له هدا لأن قدس مجن يو جن تبرهانو أربعة زجاج تهم يامه تقولن نكان دزهنة إنشات نو من نشوا አሁን እንጨቱን እነሱ እንግዲህ ደረጃ አለው በትልቅ ደረጃ በመካከለኛ በሶስተኛ ደረጃ እያሉ እዛው አዘጋጅተው ያመጣሉ ካመጡ በኋላ ይሄንን ከበሮ ይሄ እንግዲህ እንደምታዩት ሶስተኛ ደረጃ ነው የሚባለው ይሄን ጠርበው ታመጡት በኋላ እኛ ይሄንን ከበሮ ጨርቅ እናለብሳለን የትልቁ እንጨት ዋናው ትልቁ ከበሮ አለ ተዛ ላይ ተቆርጦ ነው ልክልክ አላችሁ የሚቆርጡት እዛው ቆርጠው እዛው ጠርበው ይሄ እንግዲህ ውስጡን ነው የሚቦረበረው ላው ሳይነካ ማለት ነው ይሄ ውስጡን ነው የሚቦረቡሩትና ይሄንን ቦርቦረው ጨርሰው ነው ለኛ የሚያመጡልን አስተካክለው ጨርሰው ማለት ነው እኛ ጋርም እናደርገው ጨርቁን አልብሰን ቆዳውን አውጥተን ጠፍሩን አውጥተን መስራት ብቻ ነው ይሄንን እዛው በበረሃው ነው ውስጡን ፈልፍለው ዘንጠለው እንትን ብሎ የሚያመጡልን ማለት ነው በእርሷ ደስ ይበለን በሰንበተ ክርስቲያን ቆዳው ቀደም እንዳልኳችሁ ይሄ ቆዳ ይመጣና ዝሜዳው ላይ ይዘረጋል ለክ በሶስተኛ ቆለዘዝ እንዳለ እንደዚህ ታጥፎ ነው እዛንተን ውስጥ የሚገባልን
በርሜል ምገባለን እንደዚህ አትፈነው ዘው ውስጥ እናስገባው በገጠሩ ደረጃ እንደዛው እንዳለ ወንዝ ውስጥ ነው ወስደው ምከቱት እኛ ደግሞ እንደዛ አርገን ድርቅ ብሎ ጣለታል ያን ድርቅ ያለው ነው እዛ አስገብተን ወደ 7 ቀን በኋላ ወደ ስራ እናስገባው ማለት ነው። እሺ 7 ቀን ተተራሰ በኋላ ስናወጣ ይሄንን ቆዳውን እዚ ላይ ጣውላ አድርገን ማለት ነው ጣውላ ላይ ውሃ ወደዚህ እንዳይወጣ በጣውላው ላይ ውሃ ወደ ውስጥ እንዲገባ ጣውላው ላይ አድርገን አንጠፍጥፈን ቆዳውን ብቻ ነው ወደዛ ወደ ሸራው እንወስደው ማለት ነው። ይሄም እናንጠፈጥፍበት ጣውላው ይሄ እናንጠፈጥፍም ባለው ውሃ ወደ ውስጥ እንዲገባ ወደዛ እንዳይሄድ ማለት ነው እናረግበት ነው ወደዛ አድርገን ነው ተወስጣው ተን ወደዛ ወደ ሸራው እንወስደው ማለት ነው። በርሜል ውስጥ ይገባና እስከ 7 ቀን ይቆያል። በ7ኛው ቀን ወጥቶ ይሄው ሸራ እንደምትወጡ ሸራው ላይ ሸራውና ነጥፍና ሸራው ላይ ያን ቆዳ አንዘረጋለን። በሜትር አይደለም የሚቆረጠው ቆዳው መጀመሪያ ከዚህ ከሰፊው በኩል ማለት ነው ቆዳውን ታነጥፈን በኋላ ከበሮውን ቆዳው ላይ እናረጋለን። ታረግን በኋላ የዝን እንትን ዙሪያ ከብ ሰርክል እናወጣለን። የሰፊውን ተወጣን በኋላ ደግሞ በዛ ዙር እንደመዛው ቆዳው ላይ እናረግና የዚችንም ታዞርን በኋላ የዚችንም ሰርክል እናወጣለን። ተወጣን በኋላ ያ ትርፉ ሰፊውና ተጠባው የተረፈውን ቆዳ ደግሞ ጣፍር እንደዚህ እንደምታዩት ይሄ በዛ አይነት ይተለተልና ለመስሪያው ማለት ነው። ይሄና የታቹና ይሄልኔ ላይውን ተወጣን በኋላ የቀረው ቆዳ እንደዚህ ተተልትሎ ዙሪያውን የተዞር ይተለተልና የዚህ የመስሪያው ማለት ነው። ምናረገው ቆዳው ሶስት ነገር ነው ምናረገው ማለት ነው። ለላዩ፣ ለታቹ፣ ለሰፊው፣ ለጠባቡ ከዛ ወዳ ዙሪያውን ለመስሪያ ጣፈር እናወጣለን ማለት ነው። እሺ እንደ ቆዳውን ስኬት ነው የሚያገኙት? የምንስ ቆዳ ነው ቆዳው ራሱ? እንግዲህ የበሬ ቆዳ ነው ምናረገው። የበሬ ቆዳ ሲሆን በጣም ያለፈራል አይደለ? በጣም እንትን ያላለ አብዛኛው የላም ሳሳ ስለሚል ሆነ ነበር ግን በጣም ስለሚሳብ የላም ሲሆን ይሄች አንዷ ተተበጠሰይ ይሄ 12 ነው ዙሪያ ክቧ የምትወጣው ይቺ አንዷ ተተበጠሰይ የከበሮ መስሪያ ተበላሸ ማለት ነው። ያ የላም ሲሆን ይሄ እጥስ ስንስበው በጣም ስለሚሳብ ሶስት ጊዜ እየተዞረ ስለሚሳብ ይሄን ስለሚል የበሬ ነው የምናደርገው። የበሬ ደግሞ ያልሰባው ቆዳው ያልወፈረ ያንን ነው የምናደርገው። እና በዚህ በአዲስ አበባ ያው በሬ የሚታረደው ቄራ ነው። እኛ ግን የእንቁጣጣሽ፣ የልደት፣ የትንሣኤ ቅርጫ በየሰፈር እንትን የሚሉትን በዛ በአርሳት እያዘጋጀው እንደዚህ አድርጌ ነው ይህን ከበሮ ስራ የምሰራው ማለት ነው። በእርሷ ደስ ይበለን በሰንበተ ክርስቲያን። በርሜል ውስጥ ቆዳው ተተደረገ በኋላ ይሄን ውሃ ወደዛ እናረጋለን። ለ7 ቀን እዚህ ሆኖ ይረሳል ማለት ነው። ተ7 ቀን በኋላ ነው አውጥተን ይሄንን የሰፊውን የጠባቡን ጠፍሮ የምናወጣው ማለት ነው። አመጣጡ እንዲታዘዝ ታራሰ፣ በጣም ታራሰ። እንደው አሁን 5 ቀን 6 ቀን እናድርግ ብንለው አይርስም፣ አይታዘዝም። እርጥቡንም እንደተገፈፈን ስራ ብንለው አይሳብም። ደርቆ እንደገና ለ7 ቀን ተራሰ በኋላ ነው የሚገዛልን ማለት ነው የሚሳበው።
በስራው ላይ የሚያግዙታል ወይ? በስራው ላይ የሚያግዙኝ ነው እነዚህ መጣዋቸው አሉ። ሌሎችም ብዙ መርጌቶች በአዲስ አበባ ገዳውትና አድባራት በፒያሳ ጊዮርጊስ በወሬ ሚካኤል በእንጠጦ ሀመሮኖ የሰነብት ነው ቤተ መዘምራኖች ነዛንም አስተምሪያ በዛው በመርጌቷም ደረጃ አብረውኝ እየሰሩ ወደ 20 አመት ምናምን እየሆነ ነው ይሄን ከብሮ ስራ ተሰራና ብዙ ተማሩ አሉ። በዚህ ሰፈርም እነዚህ ወንድሞች ናቸው እነዚህም አሉ። ሌሎችም ማለቃሳ ውስጥ ብዙ ያስተማርኳቸው አሉ የሚያሰሩ ማለት ነው። ሊቀጣጣብት እንደው ከበሮ ከጀመሩ እንደው 20 አመት ብለዋል ረጅም ጊዜ ነው። እና የት ነበር የጀመሩት ከበሮ መስራት ራሱ? አይ እንግዲህ እኔ ከበሮን ሙያ በቅኔ ቤት እያለሁ እኔ ትምህርት ቤት የነበርኩ ጓጽዮን ማርያም ወደ ወጃም መሻገር ያዛ ነበርኩኝና እዛ መርጌቶች ነበሩ አብረው የሚማሩ የገዳማትና የአድባራት እየሄዱ ይሰሩ ነበርና ከነዛ ጋር እየቀጸል እንትን ያነሱ ሲሰሩ አብሬ እዛ እየሰራሁ ነው ይሄን ሙያ የተማርኩት። እዛው ጀመሩት ስራው ነው ወይስ አዲስ አበባ ከመጡ? እዛ ከነሱ ጋር ልምምድ አደረኩኝ እንጂ እዛ አልሰራም ነበር። ከዛ ከነሱ ልምምድ አደረኩኝ ከነሱ ወጥቼ ወደ ደቡብ ሀገር ነበርኩኝና ወደ በንሳዳ የሚባል ወደዛ መስመር ነበርኩኝና እዛ ሀገርም ይሰራም አልነበረም መርጌታውም ምን ሆነኝ ከበሮ ሰሪውም ለራሴ መገልገያ ማለት ነው። እዛ ያየሁትን ስራ እዛ ሀገር ለራሴ መገልገያ እዛ ሰራ ነበር ደቡብ ሀገር ይያለው ማለት ነው። ከዛ እንግዲህ አዲስ አበባ 93 እና 94 ዓመተ ምህረት ወደዚህ ስገባ ነው በደንብ ስራውን እዛ አዲስ አበባ ሰራተኛ አልነበረም። አዲስ አበባ ስገባ በየግዳመትና አድባራት ጓደኞቼ ነበሩ ለአገልግሎት ሲሄድ ከበሮ አይጮህም ለምን አይሰራም ስላቸው ሰሪ የለም ሲሉኝ በቃ ያው ስራ ፈጠራ እንትን አልኩና በዛ አዳበርኩት አዲስ አበባ ተገባው ማለት ነው። እሺ ከርሶስ የተማሩ አሉ ወይ ስራውን ይዘው የሚሰሩ? አሁን በጣም ብዙ አሉ። አሁን በጣም ብዙዎች አሉ በአስራ የሚቆጠሩ ይኖራሉ እዛ አዲስ አበባ ማለት ነው። ሌላ ጋር የሉም እዛ አዲስ አበባ ግን በአስራ የሚቆጠሩ አሉ በመርጌቶችም ደረጃ በቀሳውስትም የሆነዝም ላቆናት እነዚህም ብዙ አሉ በጣም ብዙዎች አሉ የተማሩ በትምህርት ቤት መዘምራንም በብዙ ገዳማትና አድባራት የተማሩ አሉ። እሺ በስራውስ ላይ ምናልባት ተግዳሮቶች አሉ የሚቸገሩባቸው ነገሮች ለዚህ ስራ? እንጨቱ አይገኝም እንግዲህ እዛ በበርሃው አሁን እዛ በበርሃው የበርሃው እንጨት አንደኛ ደን ጥበቃ እንትን እየተባለ ከዛ ለማንጣት በየኬላም ላይ ብዙ ፈተና አለውና እንጨቱን ለማግኘት በጣም ይቸግራለሁ። አዲስ አበባ ላይ የለም። አዲስ አበባ ላይ የለም። አሁን ቅርብ ጊዜ በዚህ በደብረ ዘይት መስመር አንድ ሰው አግኝቶልኛል ገና አልደረሰኝም አልመጣም። እንዲህ በበርሃው ነው በጅማ ጊናገር በሚባል በዚህ ጎሻ በተጉለት በኩል በዛ በበርሃው ውስጥ ነው የሚገኘው። በዛም በበርሃውን እንጨቱ እያለቀ በጣም ይቸግራለሁ። የዝም ብሎ ሾላናው አርካው ይኖራል እሱ ደግሞ ይነቅዛል ይሰነጠቃል። ለቤተክርስቲያናችን ቅርስ አይሆን ቅርስም ይሆን ዋንዘው ነውና ዋንዘውን እንጨት ለማግኘት በጣም ችግር አለ። በቆዳው ረገድ ምንም የሚቸግረኝ ነገር አለ። ተንቁጣጣሽ እስከ ልደት ከልደት እስከ ትንሳኤ ተንቁጣጣሽ እያልኩ በበዓሉ የሰፈሩን ሰው ስለለመደኝ ቤተክርስቲያን አገልግሎት ነው እያሉ ስለሚያመጡልኝ የቆዳ ችግር የለብኝም የእንጨት ችግር ነው ያለብኝ። ምንድን ነው የሚሰጠው ስሜት እንደው ሊቀጠበት ከበሮ መስራት? እንደው እንግዲህ ያው እግዚአብሔር ይመስገኛ ቤተክርስቲያናችን ነው የቅዱሳት አንዱ ስለሆነ እኔ በዛ ቤተክርስቲያን እንደው የራሴ የሰራሁት ከበሮ ማህሌታዊ እንደሆነ ይመጣል። እንደው ዛ ከበሮውን ሲጮህ ስሰማው በጣም ነው የምመሰጠው በጣም ነው የምረካው በስራዬ ደስታለሁ። እንደኛ ደግሞ ቤተክርስቲያን ተቅርሳችን አንዱ ስለሆነ በጣም ነው የሚያስደስተው በስራዬ ማለት ነው። ምናልባት ሌሎች ቢያውቁት የሚሉት ካለ ከስራው ጋር በተያያዘ? አዎ ይሄ እንግዲህ የአባቶቻችን ተቅርሶ አንዱ ስለሆነ ይሄን ስራ እንደው አሁን ትውልዱ መቼም ያው ስራው አስቸጋሪ ነው ስራው ሽታ አለው
سراوي وادك مالو جبنتني لال إنجي إيه نيا تعبت وتشاتين مجازي على بس مي أصله أنا ديه مي أبايكر ميزو تولد بينور دسي لين يا لمن ما يقارط يتكسان يقدس أصله أنا تعبت وتشاتين تبقى أول نيا الناس ركوا تاني أم دمو تبقى أم بالناس ركوا شو يزولي دسي لين يا لمن ما يقار يتكسان أتين على كمن أنا وكرس قلت أصلك أتلو بس كبروا أصله أنا يعني يكبروا مي وطأت ويزلي دسي لين يا عندما مفتي إني أمي يا ينوشتا من الوقت إن ذيك كودا قالت يا زمبو من أمي تشجر على لنا عندما مفتي متارا قلت نجار على لوي عندما قلت هي ريال أمو حوالي ست درج تنشي تاون يكأن سوون برا عندما مسن سر أو يوم لقى لقى أنتون تافرون براسو يا دسابا كودا يبرو فما الله براسو مي يوم لقى لقى يا دوم أنتون سيتش أمر أمو يا سيدي يا ملك الله على السبب يا لن بس أنت نالو نجلي شتى ورجال أمو ويكان سوونا برا جينا يسترنا بسواد سيمان بس أنا بتاع كريستيان ይሄን የምታዩት ተታች ያለውን ቆዳ ማለት ነው ይሄንን ከበሩ ላውላይ አርገን እንግዲህኛ በሜትር አይደለም እንደረካው በከበሩ ቁጥና አስቀምጠው ራሱን ልክና አውቀዋለን የጆሮ አምት ወጣውን ታሳቢ በማድረግ ይሄን እናወጣለን ይሄን ተወጣን በኋላ ደግሞ አዙረን በጣባው በኩል ደግሞ እናረግና ይቸኛውን እናወጣለን ማለት ነው እነዚህን ሁለቱን ተወጣን በኋላ ይሄ መጥለፊያው የሚወጣው ወይንም 12 ወይንም እቺ የምታዩት መጥለፊያዋ ነው ጆሮዋ ማለት ነው ጆሮ ወይንም መጥለፊያ ነው የሚባለው እነዚህ እንግዲህ በመሳሌ ነው የምናወጣቸው የታችኛው 12 ከሆነ የላይኛው 14 እኩል ነው መሆን ያለበት ተዛ ታለፈ ሰፋታል 13 ነው የምናረገው እንግዲህ 12 ታውራት መሳሌ ነው አባቶቻችን ያስተማሩን 13 ከሆነ 13ኛ ጌታ በዛ መሳሌ ነው እንትን የሚሉና ይሄንን ታወጣን በኋላ ያን የቀረውን ቆዳ እንደዚህ እንደምታዩት ይሄን ጣፍሩ ማለት ነው ይሄንን ወጥ ዙሪያውን በከበሩ ልክ ማለት ነው ወጥ የሆነ ጣፍር ዙሪያውን የሚያዞርልን ይሄንን አወጣለን ካወጣን በኋላ እንደዚህ ለወገቡ ላይ ደግሞ ወገቡ በሶስት ስርፋ መቀነት ማለት ነው እንትን የሚባለበት ሶስት ነው የሚደረገው ያንን የሶስቱን መጥለፊያ ደግሞ ተዛ የዙሪያውን ተወጣን በኋላ ያንን አወጣለን የጆሮ አንተም ያቆይዛ ውጭ የተሰራውን በዛን እንገልጸዋለን ቆዳውን አውጥተን ጆሮውን ተወጣን በኋላ ጣፍሩን ነው የምናወጣው ጣፍሩን ተወጣን በኋላ ወደ ስራ ነው የምንገባው ወደ ስራ ስንገባ አምስት ጠጠር ወይንም ሰባት ጠጠር ይደረጋሉ ውስጡ እነዛ ምሳሌ አላቸውና እነዛን ታደረግን በኋላ ወደ ስራ ነው የምንገባው ተሰርቶ ሲያበቃ በእንትኑ ይፋቃል አልፋቅም ታለ ደግሞ እንትን ታለ ሲመታ በራሱ እዛ አገልግሎት ላይ በራሱ የተነጭ ይሄዳል ማለት ነው የጣፉ እንሰራበት ይሄ ነው በዚህ ነው ቆዳውን የምናወጣው በዚህ ሰርተን ስናበቃ ጨርሰን ታበቃን በኋላ ይሄ እንደዚህ ሲሉት እንትኑ ይለቃል ማለት ነው ጻውሩ ይለቃል በዚህ ስንፈቀው ማለት ነው የተወሰነ ተተፋቀ በራሱ ሲመታ ደግሞ አገልግሎት ላይ ሲውል በራሱ እንትን እያለ እየተነጭ ይሄዳል ማለት ነው
አዎ ስለዚህ መጀመሪያ ወደ ስራው ስንገባ ግን ሶስት ስርፋ ባላንሱን እንዲጠብቅ ማለት ነው ይሄን መጥረፍ ተመጀመራችን በፊት ሶስት ስርፋ ወደ ትንጠልፎ ዳንድ በኩል እንዳይሄድ ማለት ነው በዚህ በዚህ እንደ ሶስት ስርፋ እና ሲዘዋለ መውዳና ወድ እንዳይሽራተት ማለት ነው ከዛውራ ሰፋ ባለው በኩል እንጀምራለን እየደረስን ስንሄድ ስንዞር ያችን ባላንሱን እየጠበቀውን እየፈታን እንዞራለን ማለት ነው የስራው ሂደት እንደዚህ ነው ቀደም ተከተሉ ማለት ነው እነዛውን የማህሌት አይደሉም በዚህ በናሴ ወር ላይ የሚከበር አሸንዳይ ያሸንዳይ ከበሮዎች ናቸው የሚዘጋጁት ደግሞ ከበሮ እንጨት አይደለም ካላሜራ ነው እናዘጋጃቸው ላሸንዳይ ከበሮ ነው እነዚህን እናዘጋጃቸው ተላሜራ ማለት ነው ተላሜራ አድርገን በዚህ በመርካቶ ጨርቅ ሳይለብሱ ነው እንትን የሚሏቸው እኛ ደግሞ ያው እንትናቸው እንዲጠብቁ ብለን ጨርቅ አልብሰናቸው ነው እንጂ የላሜራዎች ናቸው ያሸንዳይ ከበሮ ማለት ናቸው በዚህ በኩል ደግሞ የህፃናት በዛው ባሸንዳየ የህፃናት አሁን በአዲስ አበባ ይዞሩ ያለ ህፃናቶች በዚህ ደረጃ ያሉት ደግሞ የህፃናት በዛው በላሜራ ማለት ነው ለህፃናቶቹ በየእድሜያቸው ነው እናዘጋጀው ይሄ ትልልቆቹ ይሄ ደግሞ የህፃናቶቹ በላሜራ ላሸንዳይ እናዘጋጃቸው ናቸው እንግዲህ ለቤተክርስቲያናችን ቅርስ የሚፈልግ ሰው ካለ በዙ ሚዲያ ከታተል ለቤተክርስቲያናችን የመጨረሻው ትልቁ የሚባለው የቁጭታው የማህሌቱ ማለት ነው የቁጭታው ትልቁ ክብር የመጨረሻው ይሄ ነው ቀጣይ ደረጃ ይሄ ነው እንግዲህ ትልልቅ የሚባለው በቤተክርስቲያናችን የማህሌት የቁጭታ ከበሮ የሚባሉት የመጨረሻዎቹ እነዚህ ናቸው በዚህ ዲዛይን ያለ ነው እና ዋናው እንግዱም ይሄ ነው ተዋንዛ ነው የማዘጋጀው ማለት ነው የማህሌት ክብር አራት ደረጃ አለው ይሄ አንደኛ ደረጃ ነው የዚህ መለስተኛ ደግሞ ወረው ተወርው እንትንም ነው ደግሞ የዚህ መለስተኛ አለ ተዛ ጋብሮ የሚመታ ደግሞ ሶስተኛ ደረጃ ለፍጣትም ለሰርግም ምን ይዘው ደግሞ አራተኛ ደረጃ አለ ማለት ነው ከበሮ ውስጡ እንጨቱ በጌታ ነው የሚመሰለው እንጨቱ አናው ማለት ነው ይሄ ተላይ ደግሞ ምናለብሰው ጨርቁ የግናዙ ሴፍና ኒቆዲሙስ የገነዙበት የዛ የግናዙ ምሳሌ ነው እንግዲህ ሰፊና ጠባብ መሆኑ ሰፊው የመለኮት ምሳሌ ነው ጠባቡ ደግሞ አምላክ ሰው ሆነ ማለት የተስብቱ ምሳሌ ነውና ይሄ ሰፊ የመለኮት ምሳሌ እንግዲህ መለኮት ምልዑ ነው ሰፊ ነው ረቂቅ ነውና የመለኮት ምሳሌ ነው ይሄኛው ደግሞ የትስብእቱ ምሳሌ ጠባብነቱ ማለት ነው የዛ ምሳሌ ነው እነዚህ ገመዶቹ 12 መሆናቸው ግራማቸው አው እንግዲህ ጠፍሩ ደግሞ ተላይ የምታዩት ያው እንግዲህ ጌታችን በዛ በሚገርፉት ጊዜ እንግዲህ በሚሰቀል ሰው በዛን በነሱ በአይሁዶች ህግ አይገረፍም ነበር እነሱ ግን ጌታን ሲገርፉት 40 ግረፍ ይላልና የኦሪት ህግ 49 ሲደርሱ አልቆጠረም ተሳሳትን ይያሉ እንግዲህ 6666 ሲገርፉት አጥንቱ ተመቆጠር ደርሷልና ይሄ የሰንበሩ ምሳሌ ሲገርፉት ሰውነቱ የቆሰለው አጥንቱ ተመግረፋቸው በዛት የተነሳ የዛ የሰንበሩ ምሳሌ ማለት ነው ይሄ እነዚህን ደሞ ጆሮችን እነዚህን መጥረፊያዎቹን እናወጣቸው ያው ቀድም እንደተነጋገረው 12 ታረግናቸው 12 ታዋራት ምሳሌ አውጡ ነው የሚሉና የ12 ታዋራት ምሳሌ
13 ታደረግናቸው ደግሞ ይሄ እንግዲህ ሰፋ ይላል አሁን 13 ነው ያረግነው 13 እና ደግሞ 12 ሐዋርያት 13ኛ ጌታ የዛ ምሳሌ አርጋችሁ አውጡ ይሉናልና የዛ ምሳሌ ነው በእርሷ ደስ ይበለን በሰንበተ ክርስቲያን በማህበረ ቅዱሳን ያሬዳው ወረብ ከነ ከበሮ አሰለጥን ነበርና እንግዲህ ከበሮን ሳሰለጥን ከበሮም ትርጉም ስለ ከበሮ ማመጣት በዛው ታሪክም ያስተማርኩ ስለነበረ ይሄን የሚያስተምሩበት መጽሐፍ አዘጋጁ ሲባል የከበሮ የጽናጽል የማቋሚያ ትርጉማቸው በዚህ መጽሐፍ አውጥቻለሁ ማለት ነው። እና ያመቱን ክብረ በዓል መላለስ የመዝሙሩ ያመቱን መዝሙር አመላለስ አረጀ ከበሮ ማስተምርበት እቺ መጽሐፍ በማህበረ ቅዱሳን አዘጋጅቼ ማህበረ ቅዱሳን ያሳተመልኝ እቺ መጽሐፍ አለች ማለት ነው። ከበሮውን ትርጉም ያዘች አመጣጡን ከበሮ እንግዲህ ከብረ ከበረው ከሚለው የበዓል ማክበሪያ ነውና በሁለተኛ ደረጃ ደግሞ ነጋሪት የሚባል አለ አዋጅ መንገሪያ ማለት ነው። ስለዚህ ኦሪት በብሉይ ኪዳን እስራኤላውያን ካህናት በዓል የሚያከብሩበት ከዛ የመጣ ነው። እንግዲህ እኛ የደረሰው ታኛ ጋር የደረሰው ከነሱ እነሱ ሲያገለግሉበት ከነበረው ነጋሪቱም ያው እነሱ አዋጅ የሚያወጁበት መታ ነጋሪት ተሰራው የተባለ ወደኛ መጣ እንጂ እነሱ ያገለግሉበት ማለት ነው። ይህች አሁን የከበሮ ዋና መስሪያችን እነዚህ ናቸው። ተፌሮ ተተለያየ ፌሮ ነው የሚዘጋጁት። አሁን ይሄ ቆዳ ይሄ ጠፍሩ ሲደርቅ ልንፈታ ስንል ማለት ነው። አሁን ይሄ ድምፁ ቀንሶብን እንደገና ለመስራት ስንፈልግ በእጅ እንደዚህ ለመሳብ በጣም ያስቸግራል። በዚህ ታልሆነ ወደ እንጨት ይደርቃል። በጣም ሲደርቅ በዚህ ሂሳብን ነው የምንፈታውና መፍቻም ነው ደግሞ ስንሰራ ጠብቅ ሲል በእጅ ሊበጣታል እናሳ ሲል ለዛም እንደዚህ ማንሻችን ተማያችን ነው። ይሄንን ጆሮውንም ለመስሪያ በቃ የሁሉ የከበሮ ስራ ዋናው ያቢለውና እነዚህ እንትኖች ናቸው። መሳቢያችን ተማያችን መፍቻችንም መስሪያችንም ሲጠብቅ ይዘን መፈልቀቂያችን በዚህ ነው ማለት ነው። ለስራው መርጃ እንዲሆን እኔ ፈጥሬ እንትን ያልኩት ማለት ነው። እጅ ያስቸገረ ሲያስቸግር የንፈጠርኩ አሁን ምን ችግር የለብኝም ማለት ነው። ለመስራት መስሪያዎች ማለት ነው። ገዳማትና አድባራት ተነጋግሬ እጅ ለሥራ እንትን በምልበት ሁለት ጊዜ ነው የምሄደው። መጀመሪያ ፈቶ ለመንከር ሄዳለሁ፣ ሁለተኛ ሰርቶ ለማስረከብ ሄዳለሁ። ሰርቼ ታስረከብ በኋላ የምሰራበትን አልሰጥም እያሉ ብዙ ፈተና ይደርስብኛል። ቤተክርስቲያን ብዙ ፈተና እያደረሱብኝ ያመላልሱኛል። ይሄ ገጠመኝ ስራውን እንድጠላው መደውን ስራ እንድጠላው የሚያደርግ የደረሰብኝ በደል አለ በአዲስ አበባ ውስጥ ማለት ያው የቤተክርስቲያኑ አካል የሆኑት እንድሰራ ኃላፊነት የወሰዱት ያንን የሰራሁበትን ለመስጠት ብዙ ውጣ ውረድ ብዙ መመላለስ እየደረሰብኝ አሁን መወደውን ስራ እንደው እንዳስተምረውም እንድሰራውም በህይወት እስካለሁ የማስበውን እንደው እንዳቆም የሚያደርግ ይሄ ገጠመኝ። ሌሎችስ ምናልባት አደርሳለሁ ብሎ ሳይደርስብሎት ቀርቶ በእንደዚህ በመስሳ አይነት ገጠመኝ ያለው ቀረ? አንዳንዱ ቆዳ እንደ 7 ቀን እናረስና ሳሳያ ላይ ሆነና
በሰባተኛው ቀን ስነር ተበላስቶ የደረስኩኝ አንድ ሁለት ሶስት ቦታ ሁለተኛ እንደገና ያንን ትቼ ማለት ነው ተበላስቶብኝ አንደኛው ቦሌ ማርያም ሄጀ እንትም ብሎ ጓዳው በስሶብኝ ጥዬ እንደገና ተመልሼ የሰራሁበት አለ እንትኑ ቸክሳል አረገው ቀርቼ ማለት ነው ወሌ ማርያምና እንትና ቀጨኔ መዳን ያለም እንደዚህ ገጥሞኛል እንጂ ሌላ ገጠመኝ የለብኝ። እስካሁን በሽታ ብዙ ያስተማርኳቸው አስሚያዘን እንደው ለብዙ ቀን እንደ ጉፋና አመመን ይያሉ ስራውን የተውዋሉ። እኔ ግን እስካሁን የኔ ያላመስሰራ አሁን ተማህሬቱ ጋር ሲደራረብኝ ትንሽ ወገቤን ያዚ የማረግ እንትን አለብኝ እንጂ ሌላ አስምናምን የሚባል በሽታ አስተውን እግዚአብሔር ይመስገን ምንም በሽታ የለብኝም ተዋገብ ሌላ ማለት ነው። ይከተበት ይመጨረሻ ማድርገው እንደው በዚህ ስራ ምን አፈረኩ ይላል። እኔ በዚህ ስራ ያው እንዴት ነው ከበሮ እግዚአብሔር መስገኛ ሳደርግ ማገኛት ገንዘብ ደግሞ ያራት ልጆች አባት ነኝና ለልጆቼ እንደው ጥሩ ነገር እያደረገ ልጆችን እያስተማርኩ ነው። ይሄ ገንዘቡ ለስጋዬ ያው ከበሮ ደግሞ ለነፍሴ ይሆነኛል ብዬ ተስፋ አደርጋለሁ። ጥሩ ቀረም ይሉት ካለ ማለት ያላሳየ አው እንግዲህ እነን ሚዲያ የሚመለከቱ የቤተክርስቲያን ሰዎችም ሆነ በሰነድ ትምህርት ቤትም በሁሉም ደረጃ ለቤተክርስቲያን ቅርስ በመናንም ደረጃ ለቤተክርስቲያን ቅርስ እናስቀምጣለን የሚሉ ካሉ አድራሻዬ ኮተቤ ያቄ መሃና ቤተክርስቲያን ወጣ ብሎ ንብርባታ የሚባለው ሰፈር ነኝ። ስለዚህ በትልቅም በመካከለኛም በሶስተኛ ደረጃ በአራተኛ ደረጃ የማህሌት የቤተክርስቲያን በሰነድ ትምህርት ቤት ደግሞ የወጣቶችም የማዕከላዊም የህፃናትም በየደረጃው ዋንዛ ከበሮ አዘጋጃለሁና አገልግሎት ወቴ መንጣት ይችላል። ቀበና መስራቀ ጻይ ካቴድራል የዛሬ ከተበብት ነኝ እዛም መጥቶ ማናገር ይችላል። ልዩ አድራሻዬ ግን ይሄን ይመስላል። ለቤተክርስቲያን ቅርስ የሚያስቀምጡ ካሉ ተዘጋጅቼ እየጠበቅኩ ነው መውሰድ ይችላል ማለት ነው። ሰነበተ ክርስቲያን